በአዲስ አበባ ወህኒ ቤት ኦሮሚፋ መናገር ተከለከለ። ሰይፈ ነበልባል ጥቅምት 22/1989 ዓ.ም መንግስቱ ኃይለማርያም ወይም ሞት መንግስቱ አባታችን ነው። መብረቅ ጥቅምት 17/1987 ዓ.ም አንድ ሀገር፣ አንድ መሪ፣ አንድ መንግስት፣ እርሱም መንግስቱ። አንደበት መጋቢት 30/1987 ዓ.ም ኢህአዴግ የደርግን ሰራዊት አሸንፎ አገሪቱን ከተቆጣጠረ በኋላ በሀገራችንና በሌሎችም ሀገሮች እንደተለመደው ስልጣኑን ብቻውን በመያዝ ይበጃል ያለውን ወደ ማስፈጸም አልተሸጋገረም። የሽግግር መንግስት ለመመስረት ይኸውና ይህንን ጉባኤ ሊያዘጋጅ በቅቷል። የሽግግር ወቅት ቻርተሩ ቀይና ነጭ ሽብር ለአንዴና ለመጨረሻ ጊዜ እንዲያከትም፣ በመላ ሀገሪቱ ጦርነት ቀርቶ ሰላም እንዲሰፍን፣ ተጥሎ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ፣ ከሁሉም በላይ ደግሞ ሰብአዊና ዲሞክራሲያዊ መብቶች እንዲከበሩ፣ ብሎም በኢትዮጵያ ታሪክ ለመጀመሪያ ጊዜ የህዝቡ የመናገር የመጻፍና ሀሳብን በነጻ የመግለጽ መብት እንዲረጋገጥና ማንኛውም አይነት የቅድመ ምርመራ ወይም ሴንሰርሺፕ አሰራር እንዲወገድ መሰረት የጣለም ነበር። ለዚህም ራሳቸው በግሉ ፕሬስ ስራ ላይ የተሰማሩት የሰጡትን ማረጋገጫ ማንሳት ይቻላል። ከ1983 በኋላ የተፈጠሩት ሁለት መሰረታዊ ፖለቲካዊ ክስተቶች ካልን የግል ፕሬስ መፈቀድና የተቃዋሚ ፖለቲካ ፓርቲዎች እንዲንቀሳቀሱ መፈቀድ፣ እነዚህ ሁለት ዋና ዋና ወይም ወሳኝ ፖለቲካል ሪፎርምስ ወይም እንቅስቃሴዎች ናቸው። የፕሬስ ነጻነት በኢትዮጵያ ህጋዊ መደረጉ የመናገር ነጻነትንም ጭምር የመደራጀት ነጻነትንም ጭምር ሀሳብን በነጻነት ያለ ሶስተኛ ወገን ተጽዕኖ የመግለጽ ነጻነትንም ጭምር የያዘ በመሆኑ በኢትዮጵያ ታሪክ ውስጥ ታይቶ በማይታወቅ ሁኔታ ከፍተኛ የሆነ ታላቅ የፕሬስ አብዮት ልንለው እንችላለን፣ ስር ነቀል የሆነ ለውጥ የታየበት ጊዜ ነው። ድቅድቅ የነበረውን ጨለማ ገፏል። የአዋጁን መውጣት ተከትሎ ደግሞ በርካታ ፖለቲካዊና ማህበራዊ ይዘት ያላቸው የግል ጋዜጦችና መጽሔቶች ያለምንም ክልከላ ያሻቸውን ሁሉ በስፋት መጻፍ ማሳተምና ማሰራጨቱን ተያያዙት። ከ83 በኋላ በነበረው የመንግስት ለውጥ ምክንያት ቅድመ ምርመራ ወይም ሳንሰርሺፕ በመነሳቱ ምክንያት በአገራችን ጋዜጦች እንደ አሸን በሚባል ደረጃ የፈሉበት ወቅት ነው። እነዚህ የወጡ የነበሩ ጋዜጦች የሚያነሷቸው ጭብጦች በተለያየ ጉዳይ ላይ ያተኮሩ ነበሩ። በርካቶቹ በፖለቲካ ጉዳይ ላይ ያተኮሩ ነበሩ። የእምነት ጋዜጦችም ነበሩ። በጾታ ጉዳይ ላይ ብቻ ያተኮሩ፣ ስለ ወንድ ስለ ሴት ብቻ የሚያወሩ ጋዜጦች ነበሩ። የእድሜ ጋዜጦች ነበሩ። ምናልባት ይህንን ለመጥቀስ ያክል የህፃናት ጋዜጣ በዘመናችን የታየው ከ1985 በኋላ በነበረው የፕሬስ አዋጅ እድሉን ተጠቅሞ የወጣ የህፃናት ጋዜጣ ሁሉ እንደነበረ ማስታወስ ይቻላል። በፍትወት ጉዳይ ላይ ብቻ አተኩረው የጽፎ የነበሩ ጋዜጦችም ነበሩ። የስፖርት ጋዜጦች በጣም የተስፋፉበት ዘመን ነው። እንዲሁም የጥበብ ስራዎችን አካቶ የወጡ የስነ ጽሁፍ የጋዜጣ ስራዎች ተስፋፍቶ የነበሩበት ጊዜ ነው። አዎ፣ በእርግጥም ይህ ምዕራፍ በኢትዮጵያ ታሪክ ያልነበረ ነው። ታዲያ ይህንን በቀደመው የኢትዮጵያ ታሪክ ያልነበረ አዲስ ክስተት አብዛኛዎቹ የሀገራችን የፕሬስ ባለቤቶችና አዘጋጆች እንዴት ተጠቀሙበት? በወቅቱ ይታተሙ ከነበሩና መብረቅ፣ ሰይፈ ነበልባል፣ ጦቢያ፣ ሞገድ፣ አገሬ፣ ትኩረት፣ አንደበት፣ ቤዛ፣ ታሪክ፣ ገሞራና በመሳሰሉት ስያሜዎች ይጠሩ ከነበሩት ጋዜጦችና መጽሔቶች መካከል ለናሙና የወሰድናቸውን ጋዜጦች ይዘት እንመልከት። መንግስቱ ኃይለማርያም ወይም ሞት መንግስቱ አባታችን ነው። መብረቅ ጥቅምት 17/1987 ዓ.ም አንድ ሀገር፣ አንድ መሪ፣ አንድ መንግስት፣ እርሱም መንግስቱ። አንደበት መጋቢት 30/1987 ዓ.ም መንግስቱ ኃይለማርያም የንግድ ምልክት ሆኖ ይባላል። ጦማር ሐምሌ 22/1985 ዓ.ም የ17 ዓመቱ ደርግ ከኢህአዴግ የተሻለ አስተዳደር እንደነበር ተገለጸም። ተሻለን ሰድጄ ትብስን አመጣው ሆኗል ነገሩ። ሰይፈ ነበልባል ጥቅምት 4/1987 ዓ.ም
ኢትዮጵያ ሞታ ለቀብር እንደተዘጋጀ ሬሳ መመሰሏ ተገለጸ። አስለቃሽ ኢህአዴግ ደረት መቺ ህዝቧ መሆናቸው ነው። ሰይፈ ነበልባል ጥቅምት 4 1987 ዓ.ም። ሰሞኑን በኮሎኔል መንግስቱ ላይ ተቃጣው የግድያ ሙከራ አደናግጧል። ባለውለታ ስለሆኑ መሞት የለባቸውም። ታሪክ ሐምሌ 29 1986 ዓ.ም። በአዲስ አበባ ወህኒ ቤት ኦሮሚፋ መናገር ተከለከለ። ሰይፈ ነበልባል ጥቅምት 22 1989 ዓ.ም። ትግራዮች ከመገንጠል ወደ ኋላ እንደማይሉ በመግለጽ የማስጠንቀቂያ ውሳኔ አስተላለፉ። አትኩሮት ታህሳስ 28 1990። ኦህዴድም እንዳባቱ ኢህአዴግ አማራው ላይ ዘመተም። ታሪክ ነሐሴ 27 1986 ዓ.ም። የህወሓት አምባገነናዊ የፖለቲካ ቁማር አስቂኝ ድራማ ነው ተባለም። ኢትዮጵያውያን ዛሬም በትግራይ ተወላጆች መዳፍ ስር አሳር እያዩ ነው። ታሪክ ታህሳስ 2 1988 ዓ.ም። የአማራው ህዝብ በጠኔ ተጠቃ። 1 ሚሊዮን ህዝብ በረሃብ እንባ ያነባል። ታሪክ ነሐሴ 3 1989 ዓ.ም። የመጀመሪያዎቹ ፕሬስ የተጀመሩበት አካባቢ ግርግር የነበረበት በስሜት የሚሰራበት ለሙያዊ ስነ ምግባር ብዙ ትኩረት የማይሰጥበት ጊዜ ነበር። አማራው በነፍጥ አሰሳ ተሳቦ ሰብአዊ መብቱ ተረገጠም። ታሪክ ሰኔ 8 1988 ዓ ም ኦሮሞዎች ከባድ ሀገር ያገኙትን መብት በገዛ ሀገራቸው ተነፈጉ። ሰይፈ ነበልባል ጥር 1 1990 ዓ ም ህወሓት በትግራይ ተአምር ሲሰራ ኦህዴድ ለኦሮሞ ምን ሰራ? ኦሮሚያ በረሃብና በሰደድ እሳት እየተለበለበ ኦህዴድ 10ኛ ዓመቱን አከበረ። ሰይፈ ነበልባል መጋቢት 22 1992 ዓ ም በደል ሲበዛ ህዝብ ለአመጽ መጋበዙ አይቀሬ ነው። የአማራው ህዝብ ጫካ ይገባና መላው እንዳይጠፋ ለመለስ ዜናዊ ከተላኩ ማስጠንቀቂያዎች። ቤዛ መጋቢት 2 1989 ዓ ም የሐሰት መረጃን የሚያቀርቡ ነበር። በተግባር መስክ ላይ ያለውን እውነት የመከተል ሳይሆን በስሜት የመነዳት ጭብጥን ይዞ ሳይሆን ጭብጥን በምናብና ባይኖር መፍጠር